ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድና የተከበራችሁ ቤተሰቦቻችን? ዛሬ ጉዟችን ወደ ሶደሬ ነው። እስከ መጨረሻው ተከታተሉን። ሶደሬ ግቢ ገብተናል። እንግዲህ የናፈቀኝን ከ9 አመት ቆይታ በኋላ ሶደሬ ተገናኘን ማለት ነው። እስቲ እንግዲህ ውስጥ ገብተን እናሳያችኋለን እንዴት እንዳለ። ተለውጧል ወይስ በዛው ነው ያለው? አርጅቷል ታድሷል ምናምን የሚለውን አብረን እናያለን። ልብሳችንን ቀየረን። አሁን ወደ ፏፏቴ ልንገባ ነው። ከዛ ሁሉንም እናሳያችኋለን። እንደምታውቁት የሶደሬ ፏፏቴ ነው። ፍል ነው ያቃጥላል። ጥጥ አርጎ ሲደበድባችሁ ጥጣችሁ ያለው ብርድ ሆነ የሆነ ነገር ካለ ቀጥቅጦ ያወጣል። ፍል ውሃ ነው። እንግዲህ ከ9 አመት በኋላ ተገናኝተናል ከዚህ ፏፏቴ ጋር። ከዛ ፊት ነበር የምንተዋወቀው። ተረሳስተን ነበር። ያደግማል እንደምታውቁት
ጸጉርም ካላችሁ እንደሌላችሁ ያረጋል ሙድጭ እና አሪፍ ነው መዳኒት ነው ከዚህ ከጥሎ ወደ ዋና ቦታ እንሄዳለን እንዋኛለን ማለት ነው አሳያችኋለሁ ያለውን አንዳንድ ነገር ያደክማል ያርባል ከዚህ በኋላ በደንብ ያበላል ያስበላል ከዛ በኋላ በቃ ዋ አርጋጁ ለሽ ስትሉ በቃ ደስ የሚል በቃ ሰውነታችሁ በጣም ደስ ይላል እስከ መጨረሻው ተከታተሉት ቀጣይ ወደ ዋና እንሄዳለን ይሄ በቃ አሪፍ ነው ለእንትን ያ ደግሞ ለመዝናኛ ነው ወርጭ ያለበት እንግዲህ የመዳም ሩስ በየነፈስ በሙሉ እዚህ ብመጪ ወርጩን ሲደበድበው ድራሹን ነው ያጠፋው አ ወርጩን በየቀኑ ቢደበድበው በሳምንት ድራሹን ያጠፋው ወርጭ የበዛባችሁ እዚህ ነው ፏፏቴ ነው Aya.
Saruka
ባይ ባይ ያበደኩ ተነሳ አንተ ያፈራ ስትመጣ ቀፎ ነው እሱ ሚደር ፎቶ ነው ¡Gracias!